ባለፉት ጥቂት ቀናቶች የዓለም አይን በቻይና የተለያዩ ከተሞች በሚካሄደው ከፍተኛ ጸረ መንግሥት ተቃውሞ ላይ አርፏል ተቃውሞው በተለይ በኮቪድ-19 ምክንያት በተጣለው ጠንከር ያለ የቤት መዋል ትእዛዝ ላይ ያተኮረ ነው እርምጃው የፕሬዝደንት ሺጂንፒንግ ዜሮ ኮቪድ ፖሊሲ አካል ነው ተብሏል ተቃውሞው የፖለቲካ መልክም ይዟል ሺጂንፒንግ ይውረዱ ኮሚኒስት ፓርቲው ይውረድ የሚሉ መፈክሮች መሰማት ከሰላ0 ዓመታት በፊት በቴነምን አደባባይ ከታየው ተቃውሞ ጋር መመሳሰል ጀምሯል እየተባለ ነው አሜሪካና ጀርመን በቻይና ሰላማዊ ተቃውሞ መደረጉን መደገፋቸውን ገልጸዋል አፍሪካ ግን ዝምታ መርጣለች ያምሆኖ ግን የተቃውሞ ሰልፉን ባያወግዙም ወይም ባይደግፉም የአፍሪካ መንግሥታት ጉዳዩን በቅርበትና በአንክሮ እየተከታተሉ ነው ምክንያቱም ቻይና የአጉሪቱ ትልቋ የንግድ ሻሪክ ነችና ኮበስ ቫን ስታደን ቻይና ግሎባል ሳውዝ ፕሮጀክት የተሰኘው ተቋም ተባባሪ መስራች ናቸው የአፍሪካን ምላሽ በተመለከተ እንደሚመስለኝ ዝምታን ይመርጣሉ ነገር ግን ለምሳሌ እንደ የሸቀጥ የንግድ የመሰሉ ጉዳዮች ላይ ሊያስከትል የሚችለውን መስተጓጎል በአንክሮ ያጤናሉ በአሜሪካ መከላከያ ሚኒስቴር የአፍሪካ ስልታዊ ጥናት ማዕከል ተመራማሪ የሆኑት ፖል ናንቱሊያ የቻይና ሮ ኮቪድ ፖሊሲ በአፍሪካ በሸቀጥ አቅርቦት ላይ የሚያስከትለው ችግር አለ ባይ ናቸው በግልጽ እንደሚታየው በአፍሪካውያኑ ወገን ስጋት አለ ከቤት መዋሉ ከቀጠለ አንዳንድ ንግዶች ይስተጓጎላሉ ዲሞክራሲያዊቱ ደቡብ አፍሪካ ተቃውሞውን በተመለከተ በዩክሬን ላይ እንዳሳየቸው አቋም ገለልተኛ ነው የሚሆነው የሚሉት ደግሞ በጆሃንስበርግ የደቡብ አፍሪካ ተቋም የዓለም አቀፍ ጉዳዮች አጥኝ የሆኑት ስቲቭ ግሩዝድ ናቸው ደቡብ አፍሪካ ቻይናን አታወግዝም ደቡብ አፍሪካ ጣልቃ ሳትገባ ዝም ነው የምትለው ለተቃውሞው ድጋፍ የሚሰጡ በፍጹም አይመስለኝም ቻይና የንግድ ሸሪኳ ነች በቻይና ያለውን ተቃውሞ በተመለከተ የደቡብ አፍሪካ ዓለም አቀፍ ግንኙነትና ትብብር ክፍል ሁለት ቃል አቀባዮች አስተያየት እንዲሰጡ በቪኦኤ ጥያቄ ቢቀርብላቸውም የምንሰጠው አስተያየት የለም ብለዋል ጎረቤትና የቤጂንግ የረጅም ጊዜ ወዳጅ በሆነችው ዚምባብዌ የዛኑ ፒኤፍ ፓርቲ ቃል አቀባይ የሆኑት ክሪስ መትቫንግዋ እንደ ፖሊሲ ሆኖ ዛኑ ፒኤፍ አባል አገራት የውስጥ ጉዳይ ጣልቃ አይገባም ብለዋል በሀገሪቱ ያሉ መገናኛ ብዙሃንም በቻይና ስላለው ተቃውሞ አይዘግቡም በኬንያና ደቡብ አፍሪካ ያሉት ግን ተቃውሞ በግብይት ገንዘባቸው ሆነ በነዳጅ ዋጋ ላይ እንዴት ተጽዕኖ እንደሚኖረው በማሳየት ላይ ናቸው ለአሁኑ ግን የቻይና ፖሊሶች በሙሉ አቅማቸው አደባባይ ወጥተዋል ባለስልጣናትም በማስፈራራት ላይ ናቸው ግን ደግሞ መንግስት ገዳውን እንደሚያላላ ፍንጮች እየታዩ ነው